ለኛ ለኢትዮጵያውያኖች ጸጉር ተመራጭ የሚላቸው ኮንዲሽነሮች፣ ሻምፖዎች፣ እዚህ ጋር እንደምታዩ ቫቲካ ክሬሞች፣ ቫቲካ ቅባቶች፣ የተለያዩ ከቫቲካ የተሰሩ እጅግ በጣም ብዙ ጥቅም ያላቸው ሻምፖዎች አሉና፣ ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ያብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ ከሆናችሁ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁ። የዛሬ ቪዲዮ ምናልባት ለአንዳንድ ኢትዮጵያውያኖች ከጠቀማችሁ ብዬ የሰራሁት ቪዲዮ ነው። ይህንን ቪዲዮ በነገራችን ላይ ዝም ብሎ የሚሰራ ቪዲዮ አልነበረም። በጣም ብዙ ብር ተከፍሏቸው እንደ ማስታወቂያ የሚሰራ ቪዲዮ ነው። እኔ ግን ዝም ብዬ እኔ የገዛሁኝ ነው። እዚህ ጋር እንደምታዩኝ ከጠቀማችሁ ብዬ እኔ የምወደው የሚስማማኝ የፀጉር ቅባት ስለሆነ፣ እነዚህ ደግሞ ቫቲካ ክሬሞች ናቸው። ቫቲካ ከተለያዩ ነገሮች ይሰራልና ትንሽ ሽታው የሚረብሽ ቢኖረውም፣ በተለይ ቅባቶቹ አንዳንድ ቅባቶች ትንሽ ሽታ አላቸው። ሽታቸው በተለይ ተቀብተን ወደ ውጭ ስንወጣ የራሱ የቻለ ሽታ አለው። መጥፎ ሽታ አይደለም፣ ጥሩ ሽታ ነው ያለው። እና እነዚህ ነው ዛሬ ለእናንተ ሼር ማደርጋችሁ። ይሄ ቫቲካ የፀጉር ክሬም ሁላችሁም ቢኖራችሁ ደስ የሚለኝ የፀጉር ክሬም ነው። በተለይ ፀጉራችሁ የሚያያዝ እና ደረቅ ፀጉር ካላችሁ ይህንን ቫቲካ ክሬም ገዝታችሁ ብትጠቀሙት እጅግ በጣም ደስ ይለኛል። ፀጉር ያለሰልሳል፣ ፀጉር ያሳድጋል፣ ፀጉር ደግሞ እንዳይቀነጣጠስ ያደርጋል ማለት ነው። ሌላ ደግሞ እዚህ ጋር እንደምታዩት የነጭ ሽንኩርት ሆኖ ቫቲካ ኦይል ላይ ከነጭ ሽንኩርት ነው የተሰራው። ይሄ ደግሞ ጥቅሙ ልንገራችሁ፣ ፀጉራችሁ በጣም ነው ወዛም የሚያደርገው፣ እንዳይነቃቀልም ይጠቅማችኋል። እጅግ በጣም የምወደው ብዙ ዓመት የተጠቀምኩት በነገራችን ላይ አሁን ቀይሬዋለሁኝ፣ ብዙ ዓመት የተጠቀምኩት የፀጉር ቅባት ቢኖር ቫቲካ ሆኖ የነጭ ሽንኩርቱ ነበረ። የነጭ ሽንኩርቱን አሁን ቀይሬዋለሁኝ። በጣም አሪፍ ነው። በነጭ ሽንኩርትና ከሌሎች ነገሮች ጋር ነው የሚሰራው ማለት ነው። ሌላ ደግሞ ይሄ አሁን ያሳየኋችሁ ይሄ ነው። አሁን የሚመጣው ደግሞ ቆይ ላሳያችሁ። ይሄ ቅባት ትንሽ መኝታ የእንትን ይላል። በተለይ ነጭ ከሆነ ትራስ ጨርቃችሁ ትንሽ ያበላሽባችኋል። እኔ ብዙም የማልመክረው ቅባት ቢኖር አሁን ያሳየኋችሁ ቫቲካ ነው። መጀመሪያ ላይ ያሳየኋችሁ ይሄ የነጭ ሽንኩርቱ ሳይሆን ቀጥሎ ያለውን እሱ። ትንሽ የምትታጠቡ ቀን ከፈለጋችሁ መቀባት ትችላላችሁ። ካልሆነ ግን እኔ ብዙም እሱ ቅባት አልሞክርም፣ ገዝቼዋለሁ። እነዚህ የቫቲካ ምርቶች እኔ አንድም የቀረኝ ነገር የለም፣ ሁሉንም ሞክሬዋለሁኝ እና ያልሞከርኩት የለኝም። ይሄኛው ማለት ነው የምላችሁ። ይሄ የፍላወር ነው፣ በአበባ ምናምን የተሰራ ቫቲካ ቅባት ነው። ግን ይሄ ቅባት ደግሞ ሁላችሁም እንዲኖራችሁ ሪኮመንድ የማደርጋችሁ ቫቲካ ሆኖ ኦሊቭ ኦይል ነው። ኦሊቭ ኦይል ነው የሚሰራው። እንዳያችሁት አልመንድ አለው፣ ሎሚ አለው ቫቲካ ሆኖ። ከዛ ደግሞ ምን አለው? የሎሚ ልጣጭ ነው ያለው እና ኦሊቭ ኦይል ነው። በኦሊቭ ነው የተሰራው። ኦሊቭ ኦይል በተፈጥሮ ትንሽ ፎረፎር ያመጣልና ፎረፎር እንዳያመጣ ተደርጎ የተሰራ እጅግ በጣም ምርጥ ቅባት ነው። ከዚህም በፊት እንዲገባችሁ ከፈለጋችሁ ከዚህ በፊት ሰርችኋለሁ። ይሄ ማለት ነው ይሄኛው ቅባት ግዙት። ኦሪጂናሉን ካገኛችሁት ለፎረፎርም በጣም አሪፍ ነው። ፀጉርም እንዳይነቃቀል ያደርጋል። ፀጉራችሁ ደግሞ ወዛም ያደርግላችኋል። አልመንድ ቫቲካ አልመንድ ብላችሁ ጎግል ላይ ሰርች ብታደርጉ የምታገኙት የፀጉር ቅባት ነው ማለት ነው። ውድ ቤተሰቦቼ እኔ የተስማሙኝን ቅባቶች፣ ክሬሞች ለእናንተ ይስማማችኋል ማለት አይደለም፣ ግን መሞከር ደግሞ አይከፋም። እኔ አሁን ይሄ ቫቲካ ክሬሙ ከዚህ በፊት አንድ ጓደኛዬ ናት ፀጉሬ በጣም እየያዘ ነበረ፣ ፀጉር ቤት ስታጠብ ይሄ ቫቲካ ለምን አትሞክሪውም ብላ የሞከርኩትና እስከዛሬ ቢያንስ 5 ዓመት ያልፈዋል። ይህን ቫቲካ ክሬም እኔ ቀያየራለሁኝ፣ አንድ ላይ ብቻ ስታካል አደርግም። ይሁላችሁ ቫቲካን አየዋለሁኝ አንድ ወር፣ ከዛ በኋላ ሌላ ክሬሞች ገዝቼም አያለሁኝ። የተስማማኝን ነው የትኛው ነበረ ለፀጉሬ ጥሩ የተስማማው ብዬ የተስማማኝን ላይ ነው የምቀጥለው። ቫቲካ ግን እስከዛሬ የምጠቀመው ምርጥ የፀጉር ክሬም ነው ማለት ነው። እነዚህ ደግሞ ሻምፖዎች አሉ። የፎረፎር ሻምፖ ከዚህ በፊት ሰርችዋለሁኝ፣ ያው ብዙ መቅረጽ ስላልፈለግኩኝ ነው። ለምሳሌ ሻምፖ ፀጉር በጣም ፎረፎር የሚያስቸግራችሁ ልጆች ወደ ታች ነው እንጂ በእሱ ቪዲዮ መልሼ በቅርብ ሰራላችኋለሁኝ ብዬ ተስፋ አደርጋለሁኝ። ከእግዚአብሔር ጋር ታች ነው እና ብዙ ሰው የሚጠይቀኝ በእናትሽ የፎረፎር መድኃኒት ይለኛል። የፎረፎር መድኃኒት ፎረፎር ቤት ውስጥ በሎሚ ምናምን ማጥፋት እንችላለን፣ ግን ደግሞ
ኮንዲሽነር ሻምፖም ከዚህ በፊት ሰርች ያለሁኝ እሱም ሻምፖ ወረድ ብላችሁ የትኛው ሰርች ብታደርጉ ወይም ደግሞ እኔ ጋር ገብታችሁ ብታዩት አለ። ፎሮፎርን እልም አድርጎ የሚያጠፋ ምርጥ የፀጉር ሻምፖ ሰርች ያለሁኝ። ይህንን ደጋግሜ የማሳያችሁ ይህንን ቅባት እነዚህ ቅባቶች ደጋግሜ የማሳያችሁ እኔ ሞል ውስጥ ነበርኩኝና ለመቅረጽ አልተመቸኝም፣ ከሚገርማችሁ ነገር ማለት ነው። እንደዚህ ስልክ ይዞልኝ እንደዚህ በደንብ እያብራራሁላችሁ ቦታው ላይ ሆኜ መቅረጽ አልተመቸኝም እና በቃ ትንሽ የቀርጭብ አድርጌ ቀረጽኩኝና በቃ ይሄንን ለቤተሰቦቼ ሼር ላደርጋቸው ብዬ ነው። እና እነዚህ ቅባት ይሄ ቅባት እኔ ብዙም ግዙት አልላችሁም፣ ይሄ ቅባት ማለት ነው። ለምን ትንሽ መኝታ ላይ ተቀብታችሁት ሽታውም የተለየ ነው ከነዚህ ማለት ነው። መኝታ ደግሞ በጣም ያበላሻል። እኔ አንዴ ገዝቼ ሁለት ቀን ተጠቅሜው ያቆምኩት የፀጉር ቅባት ቢኖር ይሄ ቫቲካ ሆኖ የጥቁሩ ከዛ በኋላ የፍላወሩ ማለት ነው። ይሄ የነጭ ሽንኩርቱ ዋው! ግዙት፣ በእውነት ግዙት። አንድ ነገር ልንገራችሁ፣ ኦሪጂናል ነገር ማግኘት ከፈለጋችሁ ትልልቅ ሞሎች እና ፋርማሲ ውስጥ ግዙ። ፋርማሲ ውስጥ ስትገዙ ኦሪጂናሉን ነው የምታገኙት። ይሄ አንዳንዴ ሱቆች ዝም ብሎ ሱቆች ላይ ከሆነ ግን ይሄ አሁን እኔ ኦሪጂናሉን ከዱባይ ነበር ያስመጣሁት። ይሄ ቫቲካ ሆኖ እዚህ አጥቼው ማለት ነው አሁን ድንገት ሳገኘው ነው እንጂ ከዚህ በፊት እኔ አጥቼው ፎርጅታል። የሆነ የሚያስጠላ ሽታው ራሱ በጣም ነው የሚያስጠላው። የህንድ ይሁን ከየት እንደሚያመጡት አላውቅም፣ ብቻ የድሮ ቫቲካ አልነበረም እና ሽታው በጣም ይደብራል። ከዛ በኋላ ግን ከዱባይ ኦሪጂናሉን አስመጥቼ እሱም ሰርቼዋለሁ። ከታች ወረድ ብላችሁ ብታዩ አለ። በአጠቃላይ የቫቲካ ቅባቶች፣ የቫቲካ ክሬሞች፣ የቫቲካ ሻምፖዎች፣ የቫቲካ ምርቶች በአጠቃላይ በጣም ቆንጆ ናቸው እና እኔ ሁላችሁም ግዙትና ተጠቀሙት የምላችሁ። ከዚህ የተሻሉ ሊኖሩ ይችላሉ። በነገራችን ላይ አንድ ነገር ልንገራችሁ፣ እኔ ከዚህ በፊት አንድ ሻምፖ ዋጋው በጣም ውድ ነው እና የዛሬ ስንት ዓመት መሰላችሁ በጣም ውድ ነው እሱ ሻምፖ በቃ እጠቀሙ ነበረ። ሻምፖና ኮንዲሽነር ደግሞ ክሬም አንድ ላይ ገዝቼ እጠቀመው ነበረ። ብዙ ጊዜ ከተጠቀምኩት በኋላ ግን ፀጉሬ ላይ በእውነት ነው የምላችሁ ምንም አይነት ለውጥ አላገኘሁበትም። ከዛ በኋላ ወረድ አልኩኝና ደግሞ አንዳንዴ በዋጋ ብዛት የሚመስለናል አለን በውድ ስለተገዛ። አሁን ቫቲካ ምርቶች በነገራችን ላይ ውድ የሚባሉ አይደለም፣ ከሌሎች ማርካዎች እንደውም ትንሽ ዝቅ ብሎ የሚታዩ ቫቲካ ምርቶች ናቸው እና ያ ሻምፖ እና ኮንዲሽነር ቀየርኩኝና እኔ የምጠቀመው ሻምፖ ወረድ ብላችሁ እዩት። እሱንም ስለሰራሁላችሁ እሱ ሻምፖ ለእኔ በጣም ጠቅሞኛል። በጣም ቆንጆ የፀጉር ሻምፖ እና ኮንዲሽነር ነው። ይኸው ስንት ዓመቴ ክረምት ላይ እሱን እቀይራለሁኝ፣ በጋ ላይ ደግሞ ሌላ የፀጉር ሻምፖ እና ሌላ የፀጉር ኮንዲሽነር እገዛለሁኝ ማለት ነው። እና በውድ ብቻ ስለተገዛ አይደለም፣ አንዳንዴ ዋጋቸውን ቀነስ ብሎ አሪፍ እቃ እናገኛለን ማለት ነው። እንግዲህ ለዛሬ ለእናንተ ይጠቅማችኋል ብዬ ይዤላችሁ የመጣሁት ቪዲዮ እነዚህ ነበሩ። እነዚህ ቅባቶች ከጠቀማችሁ ብዬ ሼር ላደርጋችሁ ብዬ ነው። ውድ ቤተሰቦቼ ቻናሌ ግን ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ ማለት እፈልጋለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት መልካም ነገር ሁሉ እንዲገጥማችሁ ምኞቴ ነው። ወዳችኋለሁኝ፣ አከብራችኋለሁኝ። መልካም በዓል ይሁንላችሁ። እንግዲህ መጪው ገና ነው። በሌላ ቪዲዮ እንገናኝ። ኢትዮጵያ ሀገራችንን ሰላም ያደርግልን፣ ህዝቧን እግዚአብሔር ይጠብቅልን። ቻው። ሌላ ቀን ደግሞ በተሻለ ቪዲዮ ራሴ ሰርቼ እንገናኛለን ማለት ነው። ይሄ ቅባት ግዙት።